ሁለተኛው እንግዲህ የኦሮሚያ ክልል ርስተ መስተዳደር አቶ ሽመልስ አብዲሳ በይፋ ማህበራዊ ድረገጽ ዛሬ የጻፈው ነገር አለ ወይም የተላለፈ ነገር አለ ይሄ ርዕሰ መስተዳድሩ አቶ ሽመልስ አብዲሳ ሌላ ሌላ ጥሪ ነው እያስተላለፈ ያለ የሰበሩንን ናቸው ቁጥር ሁለት ማለት ነው እኔ እንደዛ ብዬ ነው የተረጎምኩት አሁን ግን የሚሰብረው የአዲስ አበባ ህዝብ ነው ያን ያለው ሌላ ሊሆን ይችላል የሚሰብረው የአዲስ አበባን ህዝብ ነው ሰብረን እያደረግን ለህዝብ የተቆረቆረ መስሎ ማለት ነው ሶ አቶ ሽመልስ ለምን ይሄ ጻፈው እንዴት ጻፈው ምክንያቱ ምንድን ነው እነዛን ነገሮች አንዱ ለሶስት ብዬ አነሳቸዋለሁ እኔ ያሰብኳቸውን በጣም አሳፋሪ በጣም አሳዛኝ ጄኖሳይዳር የሆነ ቃሉን ኃላፊነት ወስጄ ነው የምናገረው ካልቸራል ጀኖሳይድ እየፈጸመ አዲስ አበባ ውስጥ እሱ የሚያወራው ግን ሌላ ነው ይዞ የመጣ በዚህ ሰዓት ለምን የሚለውንም ጥያቄ አብረን እየጠየቅን ማለት ነው መፈናቀሉ ባለበት ቤቶች መፍረስ እየፈረሱ ባሉበት ህዝቡ እያለ ባለበት ሁኔታ እንደዚህ አይነት መልእክት ጽፎ መምጣት ምን ማለት ነው ምንድን ነው እያሰበ ያለ እየተደረገ ያለ ምድረኩክ እያደረገው ያሉት አብይ አህመድ እና ሽመልስ አብዲሳ ምድረኩ እያበሰሉ ያሉት አብሮ ተያያዥ የሆነ ጥያቄ ነው ይ ወይ ያልሰማችሁ ካላችሁ ኮንቴንቱ የተወሰኑትን ላንሳ በማህበራዊ ድረገጹ የጻፈውን ማለት ነው በግፍና በኢፍታዊነት ከቄው ፊንፊኔ ወይ አዲስ አበባ ማለት ነሱ ፊንፊኔ ነው የሚሉት እንዲሰደድ የተደረገውን የኦሮሞ ህዝብ ወደ ቀድሞ ስፍራው እንዲመለስ እያደረግን ነው መንግስታዊ የዴሞግራፊ ለውጥ ማለት ነው እንግዲህ እየነገረን ያለ መንግስታዊ የተቀናጀ መንግስታዊ ስለ አዲስ አበባ ምን እንደሚያገባው አላቅም የኦሮሚያ ክልል ፕሬዚደንቱ የኦሮሞ ህዝብ ለዘመናት ሲደርስበት በነበረው መገፋት የተነሳ ከተማዋን ለሌሎች ለቆ እስከ መውጣት ደርሷል ይህም መገፋት ሄዶ ሄዶ እትብቱ በተቀበረበት ፊንፊኔ የባዕድነት ስሜት እንዲሰማውና በራሱ ቀይ ላይ ባይተዋር እንዲሆን ተደርጓል እንግዲህ ይህን ስታስቡ ኢትዮጵያ ውስጥ የመዘዋወር ሌላ ቦታ ሄዶ የመኖር መብት አለ የለም መጀመሪያ እሱን ነው መጀመሪያ መመለስ ያለበት መልስ አብዲሳ ይወይ ጊዘቱ ከተማዋ በሌሎች የበላይነት ስር ሆና በተለይም የኦሮሞ ህዝብ ለዘመናት እንደ ባዕድ በመመልከት አካሄድን ስትከተል ቆይታለች በሌሎች በላይነት ስር ለዚህም ማሳያ የሚሆነው በከተማዋ አንዳችም የኦሮሞን ህዝብ ማነት የሚገልጽ ምልክት ሲምቦሊክ ሪፕሬዘንቴሽን አለመኖሩ ነው ስንት ዓመት ነው ስልጣን ላይ መልስ ከዚህ በኋላ ግን መንግስታችን ያለፈውን የውድቀት ታሪክ ጉዳትና መፈናቀል ማውራት እንዲህ ተደረግን ብሎ ስሞታ ማቅረብ አያሻም ይልቁንም የተገኘውን እድል በመጠቀም የተገኘውን እድል በመጠቀም ትላንት በህዝባችን ላይ ሲደርስ የነበረውን ግፍና በደል ለመካስ ብሎም ለአንዴና ለመጨረሻ ጊዜ ለማስቆም አዲስ ምዕራፍ ከፍተን ወደ ስራ ገብተናል በዚህ መሰረት መንግስት በግፍ ከቀየው የተፈናቀለውን ህዝብ በመመለስ በከተማዋ በሁሉም ዘርፍ ካሉ ድሎች ተጠቃሚ እንዲሆን ለማድረግ በከፍተኛ ትኩረት እየሰራን ነው አዲስ አበባን በዚህ ወቅት ስንመለከት በፖለቲካው በኢኮኖሚው በማህበራዊ እንዲሁም በባህል የህዝባችን ሰፊ ተሳትፎ የሚሹ እጅግ ግዙፍ የሆኑ ፕሮጀክቶች እየተሰሩ ይገኛሉ ይህም ሀሳባችንን ከግብ ለማድረስ ትልቅ መሳሪያ ይሆናል እየተሰሩ ካሉት ከእነዚህ ፕሮጀክቶች መካከል የክልሉ ፕሬዚዳንት ጽፈት ቤት ቤተመንግስት ነው እየገነባ ያለው በነገራችን ላይ ከአብይ ጋር ተመሳሳይ የሆነ ቤተመንግስት ነው እየገነባ ያለው የሚወዳደሩት ሁለቱ ናቸው ትልቅ ቤተመንግስት እየገነባ ነው የኦሮሞ ህዝብ ቤተመንግስት ገንቡልኝ ብሏል የኦሮሚያ ፖሊስ ኮሚሽን የኦሮሚያ ፖሊስ ኮሚሽን የሚገነባው ለኦሮሞ ህዝብ ነው የኦሮሚያ ጠቅላይ ፍርድ ቤት የኦቤን ሚዲያ ኮምፕሌክስ የኦሮሚያ ምርጥ ዘር ኢንተርፕራይዝ የኦሮሞ አርት ማሰልጠኛ ማዕከል የኦሮሞ ባህላዊ ምግብ አሰራርና ዝግጅት ማዕከል የኦሮሞ ባህላዊ እቃዎች ማሳየና የገበያ ማዕከል ሲንቄ ባንክ የተለያዩ ኢንተርፕራይዞች ይገኙበታል እስካሁን ያለው አፈፃፀም መንግስት የህዝባችንን የዘመናት ጥያቄ እውነት ወደ ቦታው ለመመለስ እንዲሁም ቃል የገባውን ለመፈጸም ያለውን ቁርጠኝነት ያሰበ ነው አሁንም የህዝባችንን ያልተመለሱ ጥያቄዎችን በሂደት ለመመለስ በትኩረት እንሰራለን ህዝባችንን ከከተማው መግፋትና ማሳደድ ግን ከዚህ በኋላ አግትመዋል ይሄ የሽመልስ አብዲሳ ዛሬ ያስተላለፈው መልእክት ነው በጣም ነው በጣም ግን አልተገረምኩም እዛ ላይ ማስመር ፈልጋል አልተገረምኩም የተገረምኩበት ሳይሆን ያዘንኩበት ነው ለምንድን ነው ያልተገረምኩት ሽመልስ ሆም ብሎ አስቦበት የሚናገር ስለሆነ ለም አዲስ አደለም ባይተዋር አደለም እንደ አዲስ ሰርፕራይዝ የምሰማው አደለም ሆም ብሎ አስቦበት እንደሚናገር አውቃለሁ አብይ አመድ አንገቱም ቢቆርጥ ሆም ብሎ ያሰበውን ነገር በበጽሁፍ መልኩ አያመጣም በነ ሽመልስ በኩል ነው የሚያስተለምነው ይህ አንድ በት የሽመልስ አንድ በት ብቻ አይደለም በነገራችን ላይ አብይም አንድ ነው። ያብይ አንደበት ነው እንዴት ተቃርኖ ውስጥ ገብተው ሰውን እንት እንደሚሉ ግልጽ ነው ግን በቃ የሱ የጻፈበትም ጊዜ ወቅቱም የአዲስ አበባ ህዝብ ጠራርገው እያባረሩ ባሉበት ሰዓት እንደሚያደርገው ያላስገረመኝም እሱ ለምን ይገርመኛል የሚያደርገው ነገር ነው የተለመደ ነገር ነው የሚያደርገው ስለዚህ አልገረመኝም በጣም ግን አዝኛለሁ ያዘንኩት ምንድን ነው የአዲስ አበባ ህዝብ ከነባር ቀው እየተፈናቀለ ነው ኦኬ ይሄ የሚፈናቀለው ሰውስ የት ነው መሄጃው የት ይሂድ ሀገሪቷ በዘር ፖለቲካ በብሔር ፖለቲካ ታጥራ አንደኛው እያስገባው ነው እንዲህ ያለ ነው እያለ ቤት የሌለው ከአዲስ አበባ ውጭ ሌላ ነገር የሌለው አካል የት ይሂድ ያዘንኩት እሱ ነው የት እንዲሄድላችሁ ነው የፈለጋችሁት የአዲስ አበባ ህዝብ መሄጃው የት ነው የት ይረፍ እሺ እናንተስ ትላንትና ተፈናቀልን ምናልን ምናልን ኦዴ ዶርካ ነበረበት ኦዴድ ጽፊው አለኮ ምንም እነ ፍቃዱ አልነበሩ እንዴ ዋና እንትን የነበሩት የኦዴድ ካድሬዎች አልነበሩ እንዴ ይህ አሁን ኦሮሚያ ልዩ ዞን ብላችሁ የምታደራጁት ሀብት በሀብት የሆነው የኦዴድ ካድሬ አደለም እንዴ ሚሊየነር የሆነው ብዙ መሬን ነጋዴ ከፓርቲ የወጡ ሰዎች አደሉ የእናንተ መዋቅር ሰዎች አደሉ ይሄ ውሸት ነው ምደባ ሲካሄድ እና ላበሉ ሌላው ሪሶርስ ካልያዝን ኢኮኖሚ ካልያዝን መቆም አንችልም ብላች የመሬት ሽያጭና ብዝበዛ ዛሬ ሀብታም የሆኑ የመሬት ደላልና ነጋዴዎች አሉ የፓርቲ መዋቅር ውስጥ የነበሩ አለማቶም ሳን ለምን ገደላችሁት ጎረቤቴ ለምን ገደላችሁት እያንዳንዳችሁ ነቅሶ በሙስና ሊያወጣችሁ ስለሆን አ የመሬት ነጋዴዎች ሰው የሚመደበው እንዴት ነበረ ሱሉልታ የአዲስ አበባ ዙሪያ የሚመደበው ሰው በምን የሚመደበው የነበረው ኔትወርክ ተይዞ እስከ ርሲ ድረስ ሄዶ ኔትወርኩን ይዞ ስልጣን የሚያዘው እነማን ነበሩ እስከ ናዝሬት የሚካሄደው ምደባ ምን ነበር የነበረው እነ መሐመድ አባስ ማን የመደባቸው አባስ ነው ማን አባስ የሚባል አርባነው አምሳ መሬት ሰረቀ ይተባል ጋዜጠኞች ጋዜጠኞች የእናንተን ፕሮጀክት የሚፈጽሙ አንዴ አንድ ቲቪ የነበሩ በኋላ ወደ ፋና ወደ ምነ እኔ በነበርኩበት ግምገማ ኮ እነተመስገን የሚባል ሰው አስራ ስምንት መሬት ነው የሰረቀው የእናንተ መዋቅር የወዴድ መዋቅር እያንዳንዳችሁ ጋር የሄደ አንተም ሰርቃል እያለ ነው አስራ ሁለቱን አስረከብኩ ያለው በኋላ ነው ማን ነው የዘረፈ የነበረው ማን ነው ያስወጣው ዛሬ የተፈጠሩት ሚሊዮነሮች ምንጫቸው ይጣራብ ይባል ምንድን ነው የመሬት ችብቻ ዋረል በመዋቅር ውስጥ የነበረ አሁን መተህ አሲፍ አንተ ወይም ሆዴድ ኤክስተርናል ውጭ ሰው ሆኖ የኦሮሞን ህዝብ የታደገ ለማስመሰል ስለዚህ ይሄ ድብን ያለ ቅጥፍ ያለ ውሸት ነው ውሸት ነው በጣም ያዘንኩት ቅድም እንዳልኳችሁ ግን ኦኬ እናንተ መለሳችሁ የራሳችሁ መዋቅር ነው የምትመልሱት ምንም ቅድም የጠቀሰው በነገራችን ላይ የክልሉ ፕሬዚዳንት ጽፈት ቤት ካለ የፓርቲ መዋቅሩ ነው የሚመጣው የመንግስት መዋቅሩ ይመጣል የኦሮሞ ህዝብ አይደለ የሚመጣው የኦሮሚያ ፖሊስ ፖሊስ የሚያስርበት መዋቅር ነው የሚመጣው ከተማዋን የአስተዳደራዊ ከተማ ሊያደርጓት ነው ከምላችሁ ነገር አንዱ ይሄ ነው ይሄ ነው ስለዚህ የአዲስ አበ እሺ እናንተ ሳስገባችሁ የራሳችሁ መዋቅር የኦሮሞ ህዝብ ሌላው ተገፍቶ ይግባ የትኛውስ ደግሞ አዲስ አበባ መግባት አለብኝ ብሎ እንደ ፕሮጀክት ቀርጾ የመጣ ተከልክሏሉ ወይ አንድ አርሲ ውስጥ ያለ የኦሮሞ ተወላጅ ኑሮዬን አዲስ አበባ ማድረግ አለብኝ ከነ ቤተሰቤ ብሎ ቢመጣ በህግን የተከለከለው በአዋጅን የተከለከለው በምንድን የተከለከለው ሻሸመኔ የሚኖር የኦሮሞ ተወላጅ በቡድን በማህበር አዲስ አበባ መኖር አለብን ብለው ቢመጡ ማን የከለከላቸው አንተ ሰብስበ ለማግባት አሲፍ የሆነ የተከለከለ አርገ የምትቆጥረው የት የትን የተከለከለው አዲስ አበባ ስ የከለከለችውን ንገረን ኦፍኮርስ የአማራ ተወላጆች እንዳይገቡ ከልክላችሁ ነበር አፓርታይድ በሆነ መልኩ ይሄ እውነት ነው እውነት ስለሆነ እናወግዛለን። አዲስ አበባ በራሷ እከሌ የሚባል ብሄር አላስገባም አሁን ዛሬ ላይ ነው ያለፉት አምስት ዓመት ምንም በሉ የቱ ወቅት ላይ ነው አዲስ አበባ አላስገባም ብላ አንተ የመንግስት ፕሮጀክት ቀርጸ በመንግስት ፕሮጀክት ሰዎችን እያስገባው ነው የምትለው መቼ ነው አላስገባም ያለችው ተነግረኛለ የሆነ አዋጅ የሆነ ደንብ አንተ በግሩፕ ፈጥረህ በመንግስት መዋቅር አደራይተህ የራስን ካድሬዎች የራስን እንትኖች ሰግስገ ለማስገባት የምታደርገውን ጥረት በህዝብ አታላክ አታላክ በህዝብ የኦሮሞ ህዝብ አገሩ ነው አዲስ አበባ ምን ጥያቄ ያለው አገሩ ነው ባለቤት ነው ምን ጥያቄ አለው? የአማራ ህዝብ አገሩ ነው አዲስ አበባ ባለቤት ነው የሲዳማዝ ዝ አገሬ ነው ብሎኮ ነው የመጡት እንደ የጦርነት ወላፈኑ እኮ እየከፋ ሴድ ሰው ወደ አዲስ አበባ ሮጦ የመጣው እኮ የሰላም ጥያቄ እኮ ነው አትሊስት አዲስ አበባ ሰላም ናት ብሎ ኮ ነው የመጣው የቻለ ወደ ውጭ ሀገር ያስቀጣ ልጆቹን ያልቻለ እኮ አዲስ አበባ ያመጣል የአማራ ካድሬዎች ሰብስቦ ልጆቻቸውን አዲስ አበባ ምቷል እያስተማሩ ያሉት አዲስ አበባ እኮ ማረፊያ ናት የሁሉ ስለዚህ ማከለከለ የከለከለ አለ በዚህ ደረጃ መጥተህ የመንግስት አደረጃጀትና የመንግስት መዋቅር ሰርተ መዋቅሩን ከህዝቡ ጋር የምታስተሳስረው ኦኬ አንተ ስሽ አመጣ አምጥተ ቦታ በሌለበት ምን በሌለ አመጣ ኦኬ ባልተከለከለበት ይሄ እያፈናቀልክ የምታስወጣት የት ይሂድ የት ሂድ እስቲ ንገርን የት ሂድ ኦሮሚያን እንዳሄድ የኦሮሞ ነው ብላችኋል በቃ አሄድም አማራ ክልል እንዳይሄድ የአማራ ነው የከፋ ፖለቲካ እየመጣ ነው አማራ ክልል የደም ጉዳይ እየመጣ ነው የደም ጥራት እየመጣ ነው አማራ ክልልም ደሴም የት የትኛው ክልል ነው እንደ አዲስ አበባ ሁሉን ለማስተናገድ የሚችለው ድሬዳዋ ብትሄድ የሶማሌ ና የኦሮሞ ነው ብላችሁ ሪል የሶማሌ ኦሮሞ ነው እያልኩ አደለም ካድሬው ነው የሚካፈለው ስራ ማግኘት አይችል ድሬዶ ሄዶ ወላይታ ሆኖ ድሬዶ ይሄዳል አዲስ አበባ የሆኖ ድሬዶ አዲስ አበባ የት ይሂድላችሁ የት የት እንዲገባ ነው የምትፈልጉት የት ይረፍ የምታባርሩት ሰው የምታስወጡት ሰው እና አንዱ በጣም በጣም ያዘንኩት ከዚህ ጋር ማረፊያ የሌለው መሄጃ የሌለው የአዲስ አበቤ ቤቱን ታፈርሳለ አንተ ደግሞ እያስገባው ነው ብለህ ሌላ ፕሮጀክት ትሰራለ የሚሸሽበት የለው እያስወጣኸው የት ወጥቶ ይሙት ነው በቃ ሌላ ኮ እርምጃ ያለም ይሙት ነው መሄድ አይችልማ ሌላ ቦታ ምንም መሆን አይችልም እና በጣም በጣም የሚያሳዝን ነገር ነው ከምር የሚያሳዝን ነው አጠቃላይ ግን የተወሰነ አንድ ለሶስት ነገሮች ብዬ ምናልባት የአንደኛውን ክፍል ነገ ልመልከተው ነገ ያዋለው ጠቅላይ ሚኒስትሩ አቶ ሽመልሳ አብዴ ሳ እልም ያለ ፋሽስት ነው በነገራችን አንዱ ነጥብ እሱ ን የፋሽዝም ፖለቲካ ብቻ ለ ፋሽስት ነው ባይ ኔቸር ፋሽስት ነው በቃ አስተዳደጉ ይሁን ምን ይሁን አላቅም ያ ከዛ ምርጥ ማህበረሰብ ወጥቶ አንቦ የሚባል አቃፊ የሆነ ሁሉ ነገር የኔ ብሎ ኢትዮጵያን እንትን ያለ ጀግና ማህበረሰብ ወጥቶ እንደ ግለሰብ ለምን የግለሰባዊ ፋሽስት እንደሆነ አልገባኝ ከህብረተሰቡ አመለካከት እሳቤ የተጣላ ከህብረተሰቡ ባህል የተጣላ እናቃለን እኮ አምቦ ምን እንደሆነ ምን አይነት ማህበረሰብ እንደሚኖር ከየት አካባቢ ምን እንደኖሩ እንሳም እናቃለን በደንብ ተለይቶ በዚህ መልክ ያለ ፋሽስት የሆነበት ምክንያት አልገባኝ የፋሽዝም ፖለቲካ ብቻ አለ ሲያሰኘው መቶ የሰበሩንን ሰበር ናቸው ይላል በሰበሩን ቦታ ሌላ ጊዜ ደግሞ መጥቶ አዲስ አበባን ከጥቅም ውጭ ወጣናት ይላል የሬሌቫንት ናት። ሲያሰኘው ደግሞ መጥቶ አማርኛን አጠፋ ነው እንዲህ አይነት ሰው ነው ስልጣን ላይ የተቀመጠ እንዲህ አይነት ሰው ነው የሰበሩንን በሰበሩን ቦታ ሰበር ናቸው ብሎ በኩራት የሚናገር አዲስ አበባን ኤሬሌቫንት አደረግናት ትርጉም አልባ አደረግናት ብሎ በኩራት የሚናገር አማርኛ ቋንቋን አጠፋ ነው ብሎ በኩራት የሚናገር እዚህ በላይ ፋሽስትነት አለ ብዙ ምሳሌ ማንሳት እኮ ይቻል ነበር ብዙ አሁን ደግሞ አሲፍ ለኦሮሞ ህዝብ የተቆረቆረ መስሎ ኦሮሞ በአዲስ አበባ በአድ ነበረ ህዝባችን በአዲስ አበባ የደረሰበት በደል የዘመናት ጥያቄን መለስን ፋሽስትም እኛና እነሱ በሚል አይምሮ የታወቀ እኛ የሚላቸው ግን ኦሮሞ ህዝብ አደለም እንዳትሳሳቱ በዚ እሱ እነሱ በሱ መዋቅር ውስጥ ያሉ ኔትወርኮች ናቸው አስተዳደር ጽፈት ቤቱን ሲመሰርት ፖሊስ ጽፈት ቤቱን ሲመሰርት ባንኩን ሲመሰርት የራሱ ኔትወርክ ነው የሚያስገባው የኦሮሞ ህዝብ አደለም እኛና እነሱ በሚል ፖለቲካ የታመመ በሽተኛ ነው ጸረ ከተሜ ነው ቅድም እንዳልኩት የሬሌቫንት አዲስ አበባን ሲል ከፋሽዝም ፖለቲካ አንዱ ባህሪ ጸረ ከተሜነትል ጸረ ተቋም ነው ምን አገባ አንተ የአዲስ አበባ አስተዳደር ነው ደግሞ አዳነች አ የሚባል መድ ባሃል የመጣች ከኦሮሞ ብልጽግና የመጣች ሆዴሄድ የለም መድ ባሃል አረም ኦሮሞ ብልጽግና በሚል ታፔላ ኦሮሞ አርጋ ዜን ደግሞ ተመልሰ መጥተ ስለ አዲስ አበባ ታወራለ ጸረ ተቋም ማለት ይሄ ነው በነገራችን ላ አንተም ታወራለህ ጠቅላይ ሚኒስትሩ የሚያወ የፕሮጀክት አስፈጻሚ ከሆነ የአዲስ አበባ ሌላ የለውም እኮ ስለ አዲስ አበባ ፕሮጀክት ነው ጠቅላይ ሚኒስትሩ የሚያወራው አገር ማለት አዲስ አበባ አርጎ ማለት ነው ቢካስ ለሱ አዲስ አበባ ማለት የጀሮ ገጡና የአንገታ ብሉ ናት ከረባቱ ናት መጌጫው መስዋቢያው እንጂ እዛ ውስጥ ያለው ሰው ሳብጀክት ነው እንደ ሰው የማይቆጠር ነው ይሄ አንደኛው ጉዳይ ነው እልም ያለ ፋሽስት ነው ይሄ ሁለተኛ አቶች መልስ አብዲሳ ደንበኛ ቁማርተኛ ነው ያውም ደግሞ ይሄ ዜሮ ሳም ጌም የሚባለው ቁማርተኛ ማለት ነው ሁሉን ጠቅልሎ መውሰድ እና ሁሉንን ማስወጣት እንዲህ አይነት ሰው ነው እንግዲህ ስልጣኑን የተቆጣጠረው ትላንትና አባይን ተሻግረን ቁማር በላን ሲለን ነው የነበረው አባይን ተሻግረን አሁን አይዶ ነው የተሻገረው ወንዝ የቱን ይሁን አላቅም? አቃቂን ተሻግሮ ነው ከማጋ የሆነ የዶለት አቃቂን ተሻግረ ወይም ያው ምንድነው ከአንተ ወደዛ ስመጣ ያለው አቃቂ ነው አንደኛው አባ ሳሙኤል አባ ሳሙኤልን ተሻግረ ነው ወይስ ቀበናን ተሻግረ ነው አሁን ቁማር የበላ ቁማርተኛ እዚህ ቁማር ላይ ግን አንድ እንድታውቁ የምፈልገው ነገር የቁማሩ አካል ጠቅላይ ሚኒስትሩን ነው አብሮ ነው ቁማር የሚጫወት የዚህ ሰሞኑን ክስተት ተመልከቱ አብይ አህመድ ወጣና ባለሀብቶችንም ሲያወያ ነጋዴዎቹንም ሲያወያይ የሃይማኖት ሰዎች ሙስሊሞቹንም ሲያወያይ ምናምን እያፈረስን ነው አዲስ አበባን አለ ሂዱና ስሙት አዲስ አበባን እያፈረስን ነው ምናምን አለና ቀጥሎ ግን ምንድን ያለው ይህ ብን የነበረው ሌላ ጊዜ ያሻግሬዋለ ምንድን የተናገረው የሚፈርሰውን ነገር ከብሔር ጋር ተያይዙት የሚፈርሰውን ነገር ከሃይማኖት ጋር ተያይዙት አብይ ይህን ያለን አንደበቱ አልደረቀም ከሃይማኖት ጋር ተያይዙት ከብሔር ጋር ተያይዙት የሚፈርሰውን የምናፈርሳቸው ሰዎች ከብሔር አያያዙ ከሃይማኖት አ አዎ አዲስ አበቢዎች ናቸው ከብሔር የተሻገሩ ናቸው ከሃይማኖት አክራሪነት ሊኖር ይችላል የተሻገሩ ናቸው በዋናነት ግን ከብሔር የተሻገሩ ናቸው ልክነ ያንተ ሰው ደግሞ እየመጣ ምድ ያለው በብሔራቸው ሰው እያስገባን ነው ይሲ እንደዚህ አይነት ቁማር ነው እየተናበቡ የሚጫወቱት መወገዝ ያለበት ይሄ ነው እኔ በተለይ የብልጽግና ዩቲበሮች ምናምኖች እስቲ ዛሬ ውጡና አውግዙ በእርግጥም አይከፈለንም ምንም የምትሉ ከሆነን ህሊና ካላችሁ ሽመልስ አቢሳ ፋሽስት ነው ብላችሁ አውግዙ ያን ያከብራችኋለሁ ፋሽስት ነው ቁማርተኛ ነው ከፈለጋችሁም አብይ አህመድን ሊያሳጣው ነው ምናምን ያን ነመሳይ መኮን እንደሚጫወቱት አንድ ሰሙ እንደዛ አልነበረ ጨዋታው የዚህ ሳት ሳይፈርስ ወይም ሜስ የሚባለው እኮ ልክ ሽመልስ አዲሳ አመጥቶ ዱብ ሲያደረገው አይ አብይን ለማሳጣት አብይን አናግረ አይመለከተኝም ብሏል። ምናምን እስቲ በልዋ ውን ውጡና ውጡና በልዋ ያኔ የተከራከርናችሁም ያን ነው የአብይ የአህመድና ሽመልስ ተናበው ነው የሚሰሩት ያኛው ኢትዮጵያ ትበሉ ብሔር አትበሉ ዘር አትበሉ እያፈረስን ያለ ነው በዘር አይደለም ይልሃል የኛው መጥቶስ አ በብሔራቸው እያስገባን ነው ኦሮሞን እያስገባን ነው ይልሃል ከዛስ የኦሮሞ ህዝብ ለሚል ስሜት ውስጥ እንድትገባ ያደረጋል አንዳንድ ጽሁፎች እያየው ነበረ የአማራ ብሔርተኞች ጋር የጻፉትን ነገር የተፈለገው እሱ ነው እሱ ነው የተፈለገው እኮ የጻፋችሁትን መልሳችሁ ይዩት እኔ ስም አልጠራም ሂዱና የጻፋችሁትን እዩት ምን እንደሚል ከዛ በኋላ በከማንን ከማን ለማጣላት እንደሆነ ተመልከቱ ሶስተኛው ነጥብ ሱ ነው አቶ ሽመልስ በልዩ ሁኔታ አትኩሮት ፈልጓል እንዴት እረሳለው የሚል ያስቀመጥኩት ለዛ ነው ፈልጓል ከማን ነው አትኩሮት የፈለገው በዋናነት ከኦሮሞ ብሔርተኞች ትኩረት ፈልጓል ሶስተኛው ነጥብ እሱ ከኦሮሞ ብሔርተኞች ትኩረት ስለፈለገ እሱ በጻፈው ላይ ሌሎች ሪያክት ያደርጋሉ ፕሮግራም ይሰራሉ እንደኔ ተናደው ምናልባትም ማህበረሰብ ይጠራሉ ይጠራሉ የኦሮሞ ማህበረሰብ ይኸው እንዲሆነ እንዲሆነ ለኦሮሞ ህዝብ ጋር ያጣብቁታል ሌላ ደግሞ እኛም ደግሞ እንዲማረግ አለብን ምናምን ሰምጭ ተጽፎ አይቻለው በዚህ አጋጣሚ በተለይ በተለይ የአማራ ብሔርተኞች የጻፋችሁትን አይቻለሁ አንዳንዶቻችሁ የተፈለገው እሱ ነው ጮቤ እየረገጠ ነው ሽመልስ ሰርግና ምላሽ ውስጥ ነው ያለው ከዛስ ምንድ የሚሆነው ከሆነ ቀን በኋላ ታዩታላችሁ የአማራ ብሔርተኛው ከኦሮሞ ብሔርተኛው ጋር ሲደባደብ ታዩታላችሁ በሽመልስ ጽሁፍ እሱ ይስቃል ቁማር ነዋ እየተጫወተ ያለው ቁማር ስለዚህ በዚህ መጠን የመጣ ትኩረት ለመሳብ እንዴት እረሳለሁ በሚል ያመጣው ነው ሶስተኛው እሱ ነው አራተኛ ሽመልስ አቢሳ የሆነ የጨነቀው ነገር አለ አላቅምን እንደሆነ የጨነቀው ነገር ግን አለ ግለሰባዊ አይደለም ይመስለኝ ግለሰባዊ ጭንቀት አይደለም ምናልባት ይሄ ዘሶጎልድ የኦሮሞ ብልጽግና የሚባለውም የጨነቀው ነገር ያለ ይመስላል አላቅም በዝርዝር መረጃ የለኝም። ምገምታቸው ነገሮች ግን ሊኖሩ ይችላሉ ለምሳሌ ብልጽግና የኦሮሞ ብልጽግና በአዲስ አበባ ዘንድ ቅቡልነቱን ሙሉ ለሙሉ እንዳጣ አረጋግጧል ሙሉ ለሙሉ አዲስ አበባ የምትሉት አዲስ አበባ የምትሉት ማጆሪቲ ነው ማውራው ስለ ማጆሪቲ የተጠቀመው ምን ያል አይደለም ስለ ማጆሪቲ ነው ብልጽግናን አንቅሮ ተፍቶታል የሚያታግለው ነው የሚፈልገው ሰላማዊ ትግልን ጦርነት አይደለም የሚያታግለው ይፈልጋል ህዝባዊ ቢተኝነት የሚያታግለው ይፈልጋል አጠቃቀስኩ አይፈልግም ትክክለኛ የሰላማዊ ህዝባዊ ቢተኝነት ትግል ታይሙ ነው የሰላም ፈላጊነቱ እንደተጠበቀው ነው ዞሮ ዞሮ ግን የኦሮሞ ብልጽግና ብልጽግና ኢንጀነራል በአዲስ አበባ ዘንድ ቅቡልነት ዚሮ ገብቷል የለም ቅቡልነት ያን እንዴት የወለደው ይመስለኛል አንደኛ የጨነቃቸው ሁለተኛ በአዲስ አበባ ውስጥ የሚታዩ እዚህም እዛም ያሉ እንቅስቃሴዎች ለእኛ ትንሽ መስለውን ሊታዩ ይችላል ለአምባገነኖች ግን አንዲት እንቅስቃሴ ሽብር ነው የምትፈጥርባቸው እሱም ምናቃለም አንዲት አንዲት ቦታ የሆነች ነገር ሆነ ቢባል የሆነ ነገር ሆነ ቢባል በውስጣቸው ይርዳል ውስጣቸው ቢኮስ አንባገነኖች ከማንም በላይ ፈሪዎች ናቸው እንደ አንባገነን ፈሪ የለም ፈሪ ስለሆኑ ነው ሁሉንም ጠላት የሚያደርጉት በነገራችን ላይ ስለዚህ እዚ አዲስ አበባ ውስጥ የሚታዩ ነገሮች የማህበረሰቡ ስሜት ባልሆኑበት አዲስ አበባ ውስጥ ቦምብላፈንዳ እንደዚህ ላድርግ የሚል የለም እኔ በእርግጠኛ በአስር ጣት የንፈርም ነው የምናገረው ያ ማህበረሰብ የጦርነትና የጉልበት የኃይል አማራጭ የሚፈልግ ማህበረሰብ አይደለም አይደለም ጊዜና ሰዓት ይጠብቃል አታጋይ ይፈልጋል የሚያምነው ድርጅት ይፈልጋል የሚያምናቸው ፖለቲከኞች ይፈልጋል ውሽዋሽ ውሽዋሽ አይፈልግም አጠቃቀስኩ አይፈልግም ጦርነት ምናሚሉትንም አይፈልግም ትክክለኛ የፖለቲካ ኃይል የፖለቲካ ሙቭመንት ከመጣ አብሮ ይሰለፋል ያ ነው የሌለው ግን የዚህ አይነት እንቅስቃሴዎች የሆነ የሆኑ ቦታዎች ላይ ሲታዩ ብርክ ነው የሚይዛቸው አንባገነኖች ይሄ የአምባገነኖች ቲፒካል ባህሪ ነው የተጠና ባህሪ ነው ፈሪዎች ናቸው ሁሉንም ጠላት ያደርጋሉ በዚህ ምክንያት ከዚህ የሚመነጭ የጨነቀው ይመስለኛል ሶስተኛ እርግጠኛ አይደለም በብልጽግና ውስጥ ምናልባት ይሄ አማራ ብልጽግና የሚባለው የስኒ ማዕበል አስነስቶ ሊሆን ይችላል ብዙ ጊዜ እንደዛ ሲሆን ነው የሚወጣው ይሄ ሽመልስ አዲሳ የስኒ ማዕበል የሆነች ቀን ገርገጭ ገርገጭ ብላ የምትቆም የስኒ ማዕበል አለች አይደል ጎበዞች ናቸው በሱ ይሄ አማራ ብልጽግና የአማራ ይሄ ውስጥ ያለው አማራ ብሄርተኛ የስኒ ማዕበል ማስነሳት ጎበዝ ነው ይዘር ከስኒ አይሻገርም ታስታውሱ ከሆነ ያንም የሆነ ጊዜ አዲስ አበባ ውስጥ መንገራገጭ ሲፈጠር የሆነ ነገር ሲፈጠር የስኒ ማዕበል አስነሱ አስነሱ ወዲያው ጭጭ አድርጓቸው ጸጣሉ ምናልባት ልክ እንደዛ ሲሆን ግን ወጣና ሽመልስ ያችን ያቺን የስኒ ማዕበል የትም የምትሰሩትን ሴራ እናቃታለን ይሆን እንደውም በጣም አስቀያሚ ሁሉ ነገር ጻፈ ያቃላ ሚኮስ ባህርዳር ተሻግሮ አባይን ተሻግሮ ቁማር እንደሚበላ ያቀር ሶ ምናልባት ትንሽ ይሄ አሁን የአሁኑ ያለው የአዲስ አበባ ሰው አብዛኛው አማራ እንደሚሆንም ኤክስፔክት አደርጋለው ሬሾ ብዙ ስለሆነ ሶ ያ መነቃነቅ ምናልባት የአማራ ብልጽግና ውስጥ የስኒ ማዕበል ፈጥሮ ከሆነ ያቺ ስኒ ማዕበል ያስደነግጠዋል አንባገነን ስለሆነ ግን ከስኒ ማዕበል አያልፍም የአማራ ብልጽግና በሰኮልደ የአማራ ብልፅግና ስለዚህ እነዚህ ስሜቶች የሆነ የፈጠሩበት የጨነቀው ነገር ያለ ይመስለኛል የአራተኛው ነው አምስተኛው በጣም ጠቃሚ የሚመስለኝ ሁላችሁም ብታዳምጡ ደስ የሚለኝ በንጹህ ልቦና እንድትሰሙ የምፈልገው ለኦሮሞ ማህበረሰብ የኦሮሞን ህዝብ ጥያቄ እየመለስን ነው የሚል መልእክት እያስተላለፈ ነው ይህ እንድትሰሙ ይፈልጋለሁ ይሄ ነው አደገኛው ሌላኛው በእርግጥስ መጠየቅ ያለብን ጥያቄዎች ሽመልስ አብዲሳ የኦሮሞን ህዝብ ጥያቄ ይመልሳል ወይ ምንድን ነው የኦሮሞ ህዝብ ጥያቄ የሽመልስ አብዲሳ ቁመና የኦሮሞን ህዝብ ጥያቄ የመመለስ ቁመና ነው ወይ ይሄንን መመለስ አለባችሁ ከስሜት መውጣት አለብን የተፈለገው ሰዎች ስሜት ውስጥ ገብተው እል ውስጥ ገብተው ይኸው የኦሮሞ መንግስት ነው የኦሮሞ ህዝብ ጥያቄ የተመለሰ ነው እንዲባል ነው የተፈለገው ሽመልስ አብዲሳና ቡድኖቹ ነፍሰ ገዳይ ቡድን ነው እንጂ ያደራጁለት የኦሮሞን ህዝብ ጥያቄ የሚመልስ አደለም ያደረጉለት ይሄ ሮይተርስ ያወጣው ነው ገዳይ ቡድን ያደራጁ ናቸው ኦሮሞን ህዝብ ነው ሊገሉ ገዳይ ቡድን ያደራጁት ስለዚህ የኦሮሞ ህዝብ ጥያቄ በነሽ መልስ አብዲሳ የሚመለስ አይደለም የሚደፈቅ ነው የሚሆነው ይሄንን መረዳት ያስፈልጋል ከስሜት ወጥቶ መረዳት ያስፈልጋል ለጊዜ ወይታ ሊጠቅም ይችላል ው የኦሮሞ የተመለሰለት ነው የኦሮሞ መንግስት ነው የፖለቲካ ኮሚኒቲ የኦሮሞ ሳይለንት ሆኗል ዝም ብሏል አዎ ዝም ብሏል ብዙዎቹ ዝም ብሏል አዝናለው በጣም አፍራለው በጣም ነው ማፍረው ስለዚህ ያንን ነገር ሆን ተብሎ የኦሮሞን ህዝብ ከሌላው ጋር ለማጣላት ዲዛይን የተደረገ ፌቨር ዲሆነ ልዩ ጥቅም እያገኘ እንደሆነ በተደራጀ መንገድ ወደ ምንድነው ወደ አዲስ አበባ እየገባ እንደሆነ መንግስት ስፖንሰር እንዲያደረገው ዲሞግራፊ ለውጥ እየተካሄደ እንደሆነ እንዲታሰብ ይፈልጋል ይፈልጋል እንደዛ ነው እንዴ ጥያቄ የነበረው እንዴ ኢቨን እኮ ነጸጋ ራርሳ እንኳን ሲጠይቁ የነበረ እኮ እንደሱ አልነበረም ሪኮግኒሽን ይሰጠን አንድ ዶላር አስታውስ አንድ ዶላር የሆነ ለእውቅና ቢባል ቢሰጥ እንደዛ እስከዛ ነው ማስታውሰው መንግስት ስፖንሰር ሆኖ መንግስት አደራጅቶ የኦሮሞንዝ ሆ እያልክ አዲስ አበባ ግባ እኔ ሰምቻ አላቅ ከዋና እውነተኛ ታጋዮች እውነት ለኦሮሞ እንታገላለን ከሚሉት እንኳን አልሰማው አልስማው ቢኮስ የአዲስ አበባ ስ አን ኦፕን ጌይት አቅም ነው የሚወስን የተሻለ አቅም ካለ ትኖራለህ አዲስ አበባ የተሻለ አቅም ከሌለ መክፈል ማችል ከሆነ መንግስት ስራ ከሌለ ወይም ሰርቪስ ውስጥ ከሌለ ምን ከሌለ ትወጣለ ይህነ እውነተው ኮ ስንት ሺህ ሊስትሮዎች ነው ያሉት አሁን ከደቡብ ክልል መተው? ስንት አስር ሺዎች ናቸው ለምንድን የመጡት ሊስትሮ ሰርተው መኖር የሚችሉበት ቦታ ስለሆነ ነው ማን ከለከላቸው የከለከላቸዋለ ሊስትሮዎቹ የከለከላቸዋለ ዝቅተኛ ስራ የሚሰሩትን ኢኮኖሚክ ቤኔፊቱ ኢኮኖሚክ አቅጣጫው ስለሆነ ነው ሌላ አይደለም ያን ሰርተው ደግሞ ያድጋሉ ሱቅ ይከፍታሉ የሆነ ነገር ያደርጋሉ ለቤተሰቦቻቸው ይረዳሉ ኦፕን ጌት ነው አዲስ አበባ ወላይታሁን፣ ሲዳማሁን ኦሮሞሁን አማራሁን የትግራይ ሰውሁን የትኛውን የተከለከለው የከለከላችሁት እናንተ ናችሁ እኮ የአማራን ባለፈው ጊዜ ስለዚህ በዚህ መንገድ የተጠየቀም አይመስለኝም እውነተኛ የኦሮሞ ታጋ የሚባሉት ራሳቸው በዚህ መጠን የጠየቁ አይመስለኝም እንክሉ የባለቤትነት ጥያቄ ቢያነሱ ማለት ነው አደራይተን ከሸዋ ከሀረር ከባሌ ከጎባ ከወለጋ አደራጅተን አምጥተን እናሰፍራለን ሲሉ ሰምታችኋል አንደኛ ከተማ ዋሪም እንደሱ አይደለም ከተማም እንደሱ አይሰራም አረጋ ሞከራችሁት እኳ አለ ጊዜ ሞከራችሁት ቦታ ሰጥታችሁ ምንድን የሆነው ከረር ከምናምን አምጥታችሁ ቦታውን ሸጦታር ሄደው ቢኮስ ላይፍ ውሱ አደለማ ሸጦቴ ደ ቦታውን ስለዚህ የከተማ በተለይ አዲስ አበባ የአቅም ጉዳይ የከተማን ህይወት የመልመድ ጉዳይ ከተሜነት ካልሆነ በስተቀር ለማናት ዝግበር በአሁን ሰዓት ዝግበር የሆነችው ለማን ስፖንሰር እንዲሆነ ገቨርመንት ስፖንሰር የሆነ ልትልኩ የምትችሉበት ምን ስለሆነ ነው ግን ምንድነው ይመጣል አሁን የኦሮሞን ህዝብ ጥያቄ እየመለስን ነው የኦሮሞ ህዝብ ጥያቄ አይደለም በግልጽም ይታወቃል። የኦሮሞ ህዝብ ጥያቄ አንድ ሁለት ሶስት ተብሎ ሰፍሯል ምናልባት እኔ በአፌ ሞልቼ መናገር የምችለው የአማራ ጥያቄ የተለያየ ሊሆን ይችላል የኦሮሞዝ ጥያቄ ግን ታጋዮቹም የነበሩ ጀዋር ብትል ስቅል ብትል ዶክተር ጸጋይ ብትል ዶክተር ኖክ ኦል እነዚህ የትግል ውስጥ የነበሩ ቆጥረው ይነግረዋል ቆጥረው ይነግረዋል ዋንቱ ስሪ ሊለያይ ይችላል ዋን ይሄ ሁለት ይሄ ሶስት ይሄ ብለው ይነግሯቸዋል እኔ እስከማቀው ድረስ ዲፋይንድ የሆነ ጥያቄ ነው ያለ ቁጥር አንድ የራስን በራስ ማስተዳደር ቁጥር አንድ የራስን በራስ ማስተዳደር ማለት በመረጥኳቸው እንደ ራሴዎቼ ልተዳደር ማለት ነው ቆልፈህ ብቻን ተወዳድረህ የኦሮሞ ብልጽግና ብለህ ኦነግን ሰብረኸው ኦቦ ዳውድን ከሃውስ አሬስት አርገህ እነ ፕሮፌሰር መራራን ካላቸው ስንት መቶ ቢሮዎች ሁለት ነው ሶስት ቢሮ አስቀርተ ምርጫ ብቻ አንተ የኦሮሞን የኦሮሞ ህዝብ ጥያቄ መልሻለሁ ትላል የኦሮሞ ህዝብ ራሱን በራሱ ማስተዳደር ነው የመጀመሪያ ጥያቄው ራሱን በራስ ማስተዳደር በመረጥኳቸው ሰዎች እተዳደራለሁ ነው እያለ ይህ ነው የመጀመሪያ ጥያቄ የኦሮሞ ህዝብ በሪሶርሴ ልጠቀምን ያለው ሁለተኛው ጥያቄ እሱ ነው ሪሶርሴን አትብላብኝ ካድሬው መዋቅሩ ነው የቦጠቦጠ ያለው የኔን ሪሶርስ ራሴ ልጠቀም ነው እያለ ያለው ሁለተኛው ጥያቄ እሱ ነው ማጆሪቲ ቢያንስ ስለ ነው ማወራው ኔ የኦሮሞ ህዝብ የእኩልነት የመልማት የዴሞክራሲ ጥያቄ ያለው ሶስተኛው እሱ ነው የኦሮሞ ህዝብ የፍትህ ይርንጣልኝ ይረጋገጥልኝ ነው አራተኛው ጥያቄ እሱ ነው ገዳዮቼ በዳዮቼ ለፍትህ አደባባይ ይቅረቡ ነው እያለ ያለ አራተኛው ይ ነው የኦሮሞ ህዝብ በውስጤም ሆነ በውጭ ካሉት ጎረቤቶቼ ዋቴቨር በሰላም ልኑር ነው ጥያቄው በሰላም ልኑር ነው ከዚህ ውጭ ሌላ ጥያቄ የለውም የማጆሪቲ ነው እያወራ ስለ ብዙሃን ነው ማወራው በሰላም ልኑር ከጎረቤቶቼ ጋር በሰላም ንኑር ከሌላው ማህበረሰብ ጋር ከኦሮሞውም አማራውም ወላይታውም ሲዳማውም ጉራጌውም በሰላም ንኑር የኦሮሞ ታሪኩ ታሪኩም ይሄ ነው ህይወቱም ይሄ ነው ተጋብቶ ተዋልዶ የኖረ ነው እኛ የዛ ውጤት ነን አልኮራም እኔ ከከሌና ከከሌ የተወለድኩ ብዬ የምኮራበት አለም ፕራይሜር ዲያል አያኮራኝ ግን ደግሞ ውጤቱን ስመለከተው ማህበረሰባዊ መስተጋብር መኖሩን ደግሞ ያሳየኛል ስለዚህ ኦሮሞ ህዝብ ጥያቄ ራሴን በራስ ላስተዳድር ሀገሬ ባለቤት ልሆን በመረጥኳቸው እንደ ራሳች ልተዳደር የተፈጥሮ የራሴን ተፈጥሮ አት ሪሶርሴን ልጠቀም ላስተዳደር ራሴ የእኩልነት የመልማት የዴሞክራሲ ጥያቄዎች ይመለሱ ፍትህ ይረጋገጥ በውስጤም በውጭም ሰላም ይስፈን በሰላም ልኖር ሀገሬ ሰላም ትሆን ከዚህ ውጭ ሌላ ምረው ጥያቄ የማጆሪ ይህን ያመጣል የሽመልሳ አዲሳ ይሄ ተመልሷል ሌሎቻችሁም ስታስቡ ይሄንን ማሰብ ይጠይቃል ሳጠቃልለው ሽመልስ አብዲሳ አንደኛ ፋሽስት ሆኖን የመጣው ነውም ነበረም የፋሽዝም ፖለቲካ ነው የሚያራምደው አንድ ሁለተኛ ቁማርተኝነቱን ነው ያሳየን ከዛ በላይ አይደለም የእሱም ሆነ የእሱ አለቃ ቁማርተኝነት የተገለጸበት ነው ያኛው ኢትዮጵያ ይላል ብሔራት ጥሩ ይላል ምናምን ይላል ይሄ ደግሞ ሰብስበን እያስገባ ናቸው ይላል ሶስተኛ በልዩ ሁኔታ ትኩረት መሳብ የፈለገው ነገር አለ በተለይ ኦሮሞ ብሔርተኞች ከአማራው ጋር ወይም ከምናም በዋናነት ኦሮሞና አማራው እንዲዋጋ እንዲጣላ እነሱም ተናደው ይጽፋሉ ከዛ በኋላ ጸቡ በኦሮሞ ብሔርተኝና በአማራ ብሔርተኛ ማል ይሆናል እሱ ብቻውን ቆሞ ይስቃል ቁማርተኛ ይደሰታል በቃ ይሄነዋ የተፈለገው አራተኛ የጨነቀው ነገር አለ ሽመልስ እንደግለሰብም ኦሮሞ ብልጽግናም የሆነ ብቻ የጨነቀው ነገር አለ የአዲስ አበባ ውስጥ ያለው ቅቡል እነማጣት የሆነ የምናያቸው የሆነ ንቅናቄዎች ምናልባትም የአማራ ብልጽግና የስኒ ማዕበል አስነስቶ ከሆነ አምስተኛ የኦሮሞን ህዝብ ጥያቄ መላሽ ሆኖ ለመምጣት ነው የፈለገው ቅድም እንዳልኩት የጸረ ኦሮሞ ነው ሽመልስ አብዲስ አንጂ የኦሮሞ ጥያቄ መላሽ አይደለም እየገደለ እያሰረ ገዳይ ቡድን እያደራጀ በድሮን እየጨፈጨፈ የኦሮሞን ህዝብ ጥያቄ መላሽ ሆኖ የሚመጣበት አንዳችም መሰረት የለው በዚህ ደረጃ መረዳት አለብ የኦሮሞ ህዝብ ጥያቄዎችም ቅድም ያነሳዋል። ያንን ሊመልስ የሚችል ቁመና የላቸው ይህንን መረዳት መገንዘብ ያስፈልጋል አድማይ ተመልካቾች የአብይም ፕሮግራሞች ቢ በነገው ፕሮግራሜ እው መጣለው ላይክ አርጉ ሰብስክራይብ አርጉ ሼር አርጉ የዛሬው ፕሮግራም በዚህ ተጠናቀቀ መልካም ቀን